በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ ጊዜ ለቅዱሳን በተሰጠቻ በነጻች በጎላች በተረዳች ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን የሚያስተምረንን ቀጣይ መርሃ ግብራችንን ነው ለዛሬም በማህደረ ተዋህዶ በመናደርሳችሁ አገልግሎታችን እንከታተለው የምናደምጠው። ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን ጎሎባታልና ይህ ይሙላላት፣ አርጅታለችና ተታደስ፣ አንሶባታልና ይህ ይጨመርላት የማትባል የቀደመች እምነትናትና እንደውም በጓዳዋ ሞልቶ ተተረፈፈዋልና እኛም ሞልቶ ከተተረፈፈው ከጓዳዋ ያወጣን ከመጽሐፍት ያገላበጥን እንበላለን እንጠጣለን። አንተ አምላካችን ለፍሬ ለበረከት አድርግልን ይያለው እርሱ አምላካችን እንደጂ የጠናን እንሰማለን። እርሱም ይላል በትንቢተ ሕዝቅኤል ምዕራፍ 3 ላይ የሰው ልጅ ሆይ ያገኘውን ብላ ይህን መጽሐፍ ብላ ሄደህም ለእስራኤል ቤት ተናገር አለኝ። አፌንም ከፈትኩ መጽሐፉንም አጎረሰኝ። እርሱም የሰው ልጅ ሆይ አፍህ ይብላ በምሰጥህም በዚህ መጽሐፍ ሆድህን ሙላ አለኝ። እኔም በላሁት በአፌም ውስጥ እንደማር ጣፈጠ ብሏል ነቢዩ ትንቢተ ሕዝቅኤል ምዕራፍ 3 ከቁጥር 1 እስከ 3። እኛም ዛሬ ቅዱሳት መጽሐፍትን እየበላን እየጠጣን በአፋችን ብቻ አይደለም በህይወታችን በኖራችን ሁሉ እንደማር እየጣፈጠን እንድንኖር እሱ አምላካችን እንደወደደው እንደፈቀደው የሚያስተምረንን የሚመክረንን አባቶቻችን ያስቀመጡልንን በተለያየ መልኩ ከተለያየ ምንጮች እየጠቀስን በተለያየ ርዕሰ ጉዳዮች እናደምጣለን። ለዛሬም እንግዲህ ክፍል 5 የጸሎት ጉዳያችንን አሁንም መጽሐፍት የሚነግሩንን እናደምጣለንና አምላካችን አሁንም ለፍሬ ለህይወት ለበረከት እንዲያደርግልን ደጅ የጠና ነው እንሰማለን። ይችን ቀን ለማየት ያበቃን የቃሉ ባለቤት ቸሩ መድኃኔዓለም የመስቀሉ ጌታ ክብር ምስጋና ይግባው። በመስቀል ላይም በዮሐንስ አማካኝነት ለሁላችን እናት ሆነን ዘንድ እርሱን መድኃኔዓለምንም የሰጠችን አዛኝት እናቱም ስሟ የከበረ የተመሰገነ ይሁን። እስኪ አባቶቻችን ነው ዛሬ የምናነሳውና በተለይም ቅዱሳን አባቶቻችን በተለያየ ርዕሰ ጉዳዮች አጭራጭር ናቸው አባቶች ምክር ነው ዛሬ የምንሰማውና ጸሎትን በተመለከተ ማለት ነውና እስኪ ያን ከመስማታችን በፊት ቅዱስ ዮሐንስ አፈወርቅ ከምንባብ በፊት የሚጸለይ ጸሎት ብሎ የተናገረው አጭር መልእክት አለና እሱን አስቀድመን አባቶች የመከሩንን በጸሎት ጉዳይ ምን ማስተዋል እንደሚገባን ያስተማሩንን እንከታተላለን። ከምንባብ በፊት የሚጸለይ ጸሎት ይላል በቅዱስ ዮሐንስ አፈወርቅ። ጌታዬ ኢየሱስ ክርስቶስ ሆይ በዚህ ምድር በምኖርበት ዘመን ሁሉ ቃልህን አንብቤ ፈቃድህን እረዳ ዘንድ የልቦናዬን አይኖች አብራልኝ። የሕግጋትህን ምስጢር ከኔ አትሰውር፣ ይልቁኑ የትእዛዛትህን መልእክታት ተረድቼ በሕግህ እደነቅ ዘንድ የልቦናዬን አይኖች አብራልኝ። በመጽሐፍ ውስጥ የተሰወረውን የአንተን ጥበብ ግለጽልኝ። ጌታዬ ሆይ ባንተ የእውቀት ብርሃንነት ለልቦናዬ ማስተዋልን ትሰጥ ዘንድ ተስፋዬ ባንተ ላይ ነው። በቅዱስ መጽሐፍ በሰፈሩት መልእክትህ ደስ ይለኝ ዘንድ ብቻ ግን አይደለም፣ ነገር ግን ሕግጋትን ፈጽሜ እገኝ ዘንድ ተስፋዬን ባንተ ላይ አኑሬያለሁ። ቅዱስ በሆነው መጽሐፍ ውስጥ የማነባቸው የቅዱሳኖች ሕይወትና ትምህርት እኔን ወደ ኃጢአት የሚመሩኝ አይደሉም፣ ይልቁኑ ለንስሐ ለአእምሮ ብሩህነት ለነፍሴ ድህነት እንዲሁም የርስትህ ወራሽ እንደሆነ የሚያበቁ ናቸው እንጂ። በጨለማ ላሉት ብርሃናቸው የሆንክና ባንተ መልካም ሥራ እንዲሰሩ ከጸጋ ያደልካቸው ጌታ ኢየሱስ ክርስቶስ ሆይ ከዘላለም እስከ ዘላለም ክብር ምስጋና ላንተ ይሁን ለዘላለሙ አሜን ይላል ቅዱስ ዮሐንስ አፈወርቅ ከምንባብ በፊት የሚጸለይ ጸሎት በሚል ያስተማረን። እኛም ዛሬ እንግዲህ ያንዳንዱን መልእክት ከማንበባችን በፊት እንዲህ ያለውን ምስጢሩን ግለጽልኝ ይላል በትህትና እየተማጸን መስማት እንደሚገባን ለማጠየቅ ነው እንግዲህ በቅድሚያ ይሄን ያመጣ ነው። እስኪ ለዛሬ እንግዲህ ጸሎትን በተመለከተ አጫጭር በጣም በርካታ አባቶች ይህንኑ ያስተማሩትን የነሱን ምክር እናድምጥ። ለአምላካችን ማዓዛ ያለው ሽታ ፈጣሪን የሚያመሰግን ልብ ነው። ቅዱስ አግናጢዮስ ለመጸለይ የሚያስችል እድልን ባገኘህ ጊዜ ለመጸለይ ወደ ኋላ አትበል አትቦዝንም። ከዚህም የተነሳ ጊዜህን አላግባብ ከማጥፋት ይልቅ በጸሎት መጠቀም ትችላለህ። አቡነ ሺኖዳ እነዚህም ሁሉም ጸሎታት ግን ያለ መሰልቸት በእግዚአብሔር ፊት መቆምንና ሌሎች ጸሎቶችን ከማድረስ የማያግዱ አይደሉም። አቡነ ሺኖዳ ሰው ጸሎትን በተወ ጊዜ የሞት መሳሪያውን መስራት ይጀምራል። ቅዱስ አናበው ጸሎት ለሚወዱ ሰዎች እግዚአብሔር ያድርባቸዋል፣ መከራ ከሚመጣባቸው ከሚያሳዝናቸው ከሰይጣን ያሳርፋቸዋል። አረጋዊ መንፈሳዊ በጸሎት ልብ ከእግዚአብሔር ጋር
በጸሎት ልብ ከእግዚአብሔር ጋር አንድ ይሆናል። ፈጣሪውን ይመስላል። ብዙን ሀብት ገንዘብ ያደርጋል። ምስጢራት ከርሱ ይገኛሉ። በጸሎት ሀብታት ምስጢራት ይገለጽለታል። ሀብታት ምስጢራትን ደስ ይያለው ገንዘብ ያደርጋል። አረጋዊ መንፈሳዊ የማይጸልይ ሰው ቅጽር የሌላትን ሀገር ይመስላል። ያ ማንም እየገባ እንዲዘርፈው እርሱም የተሰጠውን ጸጋ ያጣል። ማሪሳቅ ከህፃንነት ያለፈ ሰው ሁሉ ለመዳን ጸሎት የግድ እንደሚያስፈልገው የሃይማኖት ትምህርት ነው። ፊሊክሲዮስ ለሚያገለግል ሰው ከፍጹምነት የምትታደርስ የተወደደች የተመረጠች ተልእኮ ጸሎት ናት። አረጋዊ መንፈሳዊ ሌሊት እግዚአብሔርን ለማመስገን የተፈጠረ ልዩ ጊዜ ነው። ቅዱስ አባ ይስሐቅ ነፍስ የሌለው ሥጋ የሞተ እንደሆነ እንዲሁ ጸሎትን የማታደርግ ነፍስም ሕይወት የላትም። ቅዱስ ዮሐንስ አፈወርቅ ከንቁህ ከትጉህ ልቦና ጋር ያለ ጸሎት የጦር ዕቃ ነው። ነፍስ ከእግዚአብሔር አንድ ከሆነች፣ የተጋች የነቃች ከሆነች፣ ወደ እግዚአብሔር የምትመለከት ከሆነች ኅብረቷ ከእግዚአብሔር ጋር ብቻ ይሆናል። ቅዱስ ዮሐንስ አፈወርቅ ንጹሕ ጸሎት ምንድን ነው ተብሎ ተጠይቆ ሲመለስ ለዓለም መሞት ነው። ቅዱስ ዮሐንስ ዘአሰዮት ልጅ ከአባቱ እንደሚጫወት በጸሎት ከልዑል እግዚአብሔር ጋር ተጫወት። ማር ይስሐቅ በእግዚአብሔር ፊት ለጸሎት ስትቆም ልክ የእሳት ፍም አጠገብ እንደቆም ካስብ። ታላቁ መምህር ይስሐቅ እንባህን ከመፍሰስ እንዲያቆም ከወደድክ ዘወትር ኃጢአትን እያሰብክ በጸሎት ጽሙድ ሁን። ማር ይስሐቅ ቅዱሳን አባቶቻችን እንደሚያደርጉት አንድን ችግር በእግዚአብሔር ፊት በማስቀመጥ በመጸለይና በመጾም መፍትሄ ማግኘት ይቻላል። ዮሐንስ አፈወርቅ የተቆጣ ሰው ጸሎት የረከሰና ተቀባይነት ያጣ ዕጣን ነው። የተቆጣ ሰው መስዋዕት ተቀባይነት የለውም። ቁጣ የእብደት ድርጊት ነው። ሰዎችን እንደ አውሬዎች ያደርጋቸዋል። የተቆጣ ሰው አይኖቹ በደም የተሞሉ ጥፎች ናቸው። የጨዋ ሰው ፊት ግን ብሩህ ሲሆኑ አይኖቹም በክብር ይመለከታሉ። ማር አውሳረስ የጻድቃን መባቸው የንሳ እንባ የአይኖቻቸው እንባ ነው። ማር ይስሐቅ ኃይለኛ መድኃኒት መርዘኛ ፍጥረታትን ነቅሎ እንደሚያወጣ ጸሎትም ክፉ ሐሳቦችን ነቅሎ ይጥላል። እማሆይ ሰንቅሊጢቃ ባንተ ላይ ክፉ በሰራብህ ወንድም ላይ ለበቀል የሰነዘርከው ነገር ሁሉ በጸሎት ጊዜ በልቦናህ እየመጣ ይፈትንሃል። አባኔለስ ጸሎት የደግነት ፍሬ የቁጣም አለመኖር ነው። ጸሎት የትካዜና የውስጣዊ ሐዘን ማስታወሻ ነው። አባኔለስ ነገሮች ሁሉ አንተ እንደምትፈልጋቸው እንዲሆኑ አትመኝ፣ እግዚአብሔርን እንደሚያስደስቱት እንጂ። እንደዚህ ከሆነ የማትታወክና በጸሎትህም ጊዜ አዘውትረህ የምታመሰግን ትሆናለህ። አባኔለስ በምስጋና ጊዜ ወይም በምስጋና ቃል እግዚአብሔርን እንደሚያመሰግኑት እንሁን። በዜማ የሚያመሰግኑ አሉ፣ የሚዘምሩም አሉ፣ በልብ የሚያመሰግኑም አሉ። ቅዱስ አትናቴዎስ ከእራት በኋላ ያለው ጊዜ የምስጋና ጊዜ ነው። ምስጋናን የሚያቀርብ ደግሞ ንቁና የተረጋጋ ይሆናል። ከእራት በኋላ ወደ ጸሎት እንጂ ወደ መኝታ አንሂድ። ያለበለዚያ ግን በደመ ነፍስ ከሚመሩት አውሬዎች የበለጠ በደመ ነፍስ የምንመራ እንሆናለን። ዮሐንስ አፈወርቅ በጸሎት ሕይወት ውስጥ ለመኖር የሚፈልግ ሰው በየዕለቱ ከቅዱሳት መጻሕፍት ላይ መመገቡ አስፈላጊ ነገር ነው። አቡነ ሺኖዳ ሳልሳዊ ጸሎት ገንዘብ ሊያስገኝ ይችላል፣ ገንዘብ ግን ጸሎትን ሊያመጣ አይችልም። ብፁዕ አቡነ ናትናኤል ደዌ የሌለባቸው ዓይኖች ብርሃን ማየት መውደድ እንዲስማማቸው እንዲሁም ሁሌ በፈሊጥ ለሚሆን ለጾም ጸሎትን መውደድ እንዲስማማቸው ማለት ጸሎትን ዘወትር ማዘውተር ይስማማዋል። ማር ይስሐቅ ጾም ጸሎት ከስግደት ከምጽዋት ጋር ከሆነ የጦር ዕቃ ነው። ዮሐንስ አፈወርቅ ሳንሞት አንተን ማሰብን ትጋትን አሳድርብን። ማር ይስሐቅ ከመንግሥተ ሰማያት እንዳትለዩ ንስሐን ገንዘብ አድርጓት። አረጋዊ መንፈሳዊ ሁልጊዜ የሚያመሰግን አንደበት ከልዑል እግዚአብሔር ዘንድ በረከትን ያገኛል። ማር ይስሐቅ በጸሎት ነፍስ ከእግዚአብሔር ጋር ትዋህዳለች ወይም ተዋህዳለች። የኔነቱን ምስጢር ታያለች። ደስ እያላት ሥራዋን ሁሉ በእርሱ ብርሃን ታያለች። የሚያሸበርቅ የጌታን መልክ በማየት ታበራለች። አረጋዊ መንፈሳዊ የቀናውን ምስኪኑን የተጨነቀውን በቃል እርዳ። ሁሉን በሚችል በእርሱ የቀኝ ክንድ ትረዳለህ። በመከራ ውስጥ ያሉትን በዘወትር ጸሎትህና በልብ ሐዘንህ ተካፈል። ለጥያቄዎችህ ሁሉ ከምሕረት ምንጭ መልስ ታገኛለህ። ቅዱስ ኤፍሬም ፈጣሪ ሆይ
በፊትህ የምንቀጠቀጥና ኃይል የሌለኝ ባሪያህን አንተን አስበኝ አንተ አስበኝ በሞገስና በቸርነትህ አትለኝ አቡነ ቄርሎስ። ሁላችንም ሃጣን ተላላፊዎች ሆነናልና ሃጣውን አትጥላው። ግድ ካለህስ ለርሱ አልቅስለት ለነፍሱም ጸልይለት። ቅዱስ እንጦንስ መነኮሳት በበዓቶቻቸው ውስጥ የጀመሯቸውን ጸሎቶች በቤተ ክርስቲያን ውስጥ ሲሰባሰቡ ማጠናቀቃቸው የተለመደ ነገር ነው። የጋራ ወይም የማህበር የሆኑትና በቤተ ክርስቲያን ውስጥ የተጀመሩት ጸሎቶችም በበዓት ውስጥ መጠናቀቃቸውም እንዲሁ። በቅዳሴ ላይ ተገኝተው የሚቀበሉት የቅዱስ ቁርባን ምስጢር ግን ያለማቋረጥ በልባቸው ጽላት ላይ መቅረቡን ይቀጥላል። አባ አጽሎስ የክርስትና ትክክለኛ ህግ ቀጥተኛ ትርጉም ከፍተኛ ጉልላት ይህ ነው። ይኸውም የሁሉ ጥቅም የሆነውን ነገር መሻት ነው። ቅዱስ ዮሐንስ አፈወርቅ እግዚአብሔር ሆይ ለራስህ ፈጥረህናልና ባንተ እረፍት እስካላገኙ ድረስ ልቦቻችን እረፍት አልባ ናቸው። ማንኛውም አይነት ስስት ያንተን ፈቃድ ከማወቅ እንዳይገታን ድካማችን ፈቃድህን ከማድረግ እንዳያግደን የልብ ንጽህናንና የዓላማ ጥንካሬን ስጠን። ባንተ ብርሃን ብርሃንን እናያለን። ባንተም ልዩ አገልግሎት ጥባቆት እውነተኛ ነጻነትን እናገኛለን። ታላቁ አጉስጢኖስ ሐሳቦቻችንን መጠበቅና በበዛ ጸጥታና ሰላም መጸለይ ለጸሎት መሰረታዊ ጉዳዮች ናቸው። ቅዱስ መቃርስ ጌታዬ ሆይ በፊትህ ምንም አይነት መልካም ሥራ ባልሰራም እንደ ቸርነት አቁመኸኛል። ስለዚህ ከአሁን በኋላ መልካም መስራትን ስለምጀምር እባክህ አትተወኝ። አባ አርሳኒዮስ ህሊናውን ከተዘክሮተ እግዚአብሔር ሳይርቅ የሚተኛ ሰውን ተዘክሮ ይጠብቀዋል። ዮሐንስ ሐጺር ሲተኛ ቅዱስ ሚካኤል ቅዱስ ገብርኤል ክንፋቸውን እኔ ልጋርድ ሲሉ ያይ ነበር። ማሪሳቅ በመከራህ ጊዜ ልቦናህን ከጸሎት ጋር አንድ ለማድረግ ተዘክሮተ እግዚአብሔር በልቦናህ ይጸናል። ማሪሳቅ እግዚአብሔር ጸሎትህን እንዳይጸየፍብህ ሌሎችን አትጸየፍ። ቅዱስ እንጦንስ ጸሎት የነፍስን ተራ ስሜቶች ጸጥ ያደርጋል። የቁጣን አመጽ ያበርዳል። ቅናትን ያጠፋል። የዓለማዊ ነገሮች ፍቅር ያመነምናል። ለነፍስም ታላቅ ሰላምና እርጋታን ያሰጣል። ዮሐንስ አፈወርቅ ሰው ረድኤተ እግዚአብሔርን እንዲሻው ካወቀ ወይም ረድኤተ እግዚአብሔርን እንዲያሻው ካወቀ ያወቀ እንዲሆን አብዝቶ ይጸልያል። ሰው ረድኤተ እግዚአብሔርን እንዲያሻው ያወቀ እንዲሆን አብዝቶ ይጸልያል። ማሪሳቅ ሰው በጸሎት ሀብታት ምስጢራትን አይምሮ መንፈሳዊን ገንዘብ ያደርጋል። ማሪሳቅ ሰውነትን ዘወትር ለመጸለይ አትጋት። ማሪሳቅ ወዳጄ ከጸሎት ተለይተህ ክቡር እግዚአብሔርን እርዳኝ ሳትል እግዚአብሔር በጻፋቸው መጻሕፍት ያለውን አነባለሁ እተረጉማለሁ አትበል። በመጻሕፍ ያለውን ትርጓሜ ምስጢር የማውቀበትን እውቀት ስጠኝ በል እንጂ። ማሪሳቅ ጸሎት አምላክ ባጻፋቸው መጻሕፍት የተጻፉ የተረዱ የትርጓሜ የሚስጥራት መሪ መገኛ እንደሆነ እወቅ። ማሪሳቅ ታላቁንና ታናሹን ኃጢአቴን ይቅር በለኝ። ማሪሳቅ ቅዱስ የሆነ የወንጌልህን ቃል እንድንሰማና እንዲሰማንም እንድንሰራ በቅዱሳን ጸሎት ላይ የበቃን የተዘጋጀን አድርገን። ጸሎተ ቅዳሴ ጸሎት ለማድረግ ወደ እግዚአብሔር ስትቀርቡ ራሳችሁን እንደ አንድ አነስተኛ ጉንዳን፣ እንደ አንድ በምድር ላይ እንደሚሳብ አነስተኛ ፍጥረት፣ እንደ አንድ ደቃቅ አልቅትና እንደ አንድ ተብታባ ሕፃን ቁጠሩ። አባ ይስሐቅ የኃጥአን መመለሱን ነው እንጂ ሞቱን የማትወድ ሆይ አቤቱ የሚያገለግል ልቦናን ስጠኝ። ቅዱስ ባስሊዮስ ቂመኛ የሚጸልየው ጸሎትና ገበሬ በባህር ዘርቶ አጭሮ የሚያገኘው ምርት እኩል ነው። ማሪሳቅ የትሁት ሰብእና መገኛ መንገድ ራስን መግዛት ጸሎትና ራስን ለሁሉም ፍጥረታት የበታች አድርጎ ማሰብ ነው። ቅዱስ እንጦንስ ያለ ጸሎት ከሚፈጸም አገልግሎት ይልቅ ያለ አገልግሎት የሚፈጸም ጸሎት ይሻላል። ብፁዕ አቡነ ሺኖዳ ንቃት ከጸሎት ሕይወት ጋር ሊነጣጠል አይችልም። ክንፍ የሌላት ወፍ እንደሌለች ሁሉ ያለ ንቃት የሚሆን የጸሎት ሕይወትም ሊኖር አይችልም። አቡነ ሺኖዳ እንግዲህ አባቶቻችን በዚህ መልኩ ይኸው በርካታ ቁም ነገሮችን እኛም በንቃት ሆነን በትጋት ሆነን በተሰበረ መንፈስ ሆነን እግዚአብሔር በሚያውቀው ሕሊና ልባችንን ለእሱ አፍስሰን መጸለይ እንደሚገባን በተለያየ መልኩ ነገሩን አስተማሩን። መርሃ ግብራችን መግቢያ ላይ ጸሎትን በተመለከተ ቅዱስ ዮሐንስ አፈወርቅ መጽሐፍትን ከማንበባችን በፊት ምን አድርገን ማንበብ እንደሚገባን ተናግረን ነበረ። ታዲያ ከጸሎት ጋር ነውና ጉዳያችን። ቅዱስ ኤፍሬም ደግሞ የንስሐ ጸሎት በሚል እንዲህ በሚል ጸልዮ ነበርና ወይም ደግሞ አስተምሮናልና
እስኪ እሱን እናድምጥና ለዛሬ መርሃ ግብራችንን ጠቅለል ለማድረግ እንሞክር። ቅዱስ ኤፍሬም ስለ ንስሐ ጸሎት። ጌታዬ ሆይ ይቅር በለኝ፣ ወደ አንተ በንስሐ እመለስ ዘንድም ብርታትን ስጠኝ። እንደ ቅዱስ ፈቃድህ በቅድስና እመላለስ ዘንድ ወደ አንተ መልሰኝ። ያጋንንት መኖሪያና ጎሬ የሆነው ልቦናዬን እባክህ ቀድሰው። ጌታዬ ሆይ እኔ ካንተ ዘንድ ለራሴ ይቅርታን እጠይቅ ዘንድ የማይገባኝ ጎስቋላ ሰው ነኝ። በተደጋጋሚ ንስሐ ለመግባት ቃል ገባና ለራሴ የገባሁትን ቃል መጠበቅ ተስኖኝ ዋሾ ሆኜ ይገኛለሁ። አንተ ከወደቅኩበት የኃጢአት አዘቅት በተደጋጋሚ ብታወጣኝም እኔ ግን በገዛ ፈቃዴ በተደጋጋሚ በኃጢአት ተሰነካክዬ ወድቃለሁ። ስለዚህም ጌታዬ ሆይ በራሴ ላይ ፈርዳለሁ። በመተላለፌ ካንተ ዘንድ የሚመጣብኝን ቅጣት ሁሉ በጸጋ አቀበላለሁ። አምላኬ ሆይ ስንቴ ጨለማ የወረሰውን ሕይወቴን ልቦናዬን በጸጋ ብርሃን አበራኸው። እኔ ግን ተመልሼ ወደ ተናቀውና ከንቱ ወደ ሆነው አስተሳሰብ ተመለስኩ። ይህን ባሰብኩ ቁጥር ሰውነቴ በፍርሃት ይርዳል። ነገር ግን የኃጢአት ፈቃዴ አይሎ በኃጢአት አዘቅት ውስጥ በተደጋጋሚ ወድቃለሁ። ጌታዬ ሆይ ለእኔ ያሳየኝን የቸርነትን ብዛት ዝርዝሬ ልጨርሰው እንዴት ይቻለኛል? እነዚህ ጸጋዎችን ለእኔ ለማይገባኝ ሰው ሰጠሃቸው፣ ነገር ግን በስንፍናዬ በከንቱ አጠፋኋቸው። አንዳች ፍሬ ሳላፈራም ዘመኔን ጨረስኩ። አንተ በበረከቶችህ ሞላኸኝ፣ እኔ ግን ለቸርነትህ አመፃን በብድራት መለስኩብህ። ነገር ግን ጌታ ሆይ እንደ ታጋሽነትህና እንደ ርኅራኄ መጠን ፍሬ አፍርታ እንዳልተገኘችው የበለስ ዛፍ ለዘላለም ነቅለህ እንዳትጥለኝ እለምንሃለሁ። ለዘላለም ሕይወት የሚያበቃ ፍሬን ሳላፈራ በዘላለማዊ እሳት እንዳታጠፋኝ እማጸንሃለሁ። ጌታዬ ሆይ ለፍርድ በመጣህ ጊዜ አንተን ለመቀበል ሳልዘጋጅ እንዳልገኝ ጠብቀኝ። ድንገት በመጣህ ጊዜ የዘይት ማሰሮዬ ሞልቶ መብራቴን ከዘይቴ ጋር ይዤ እገኝ ዘንድ እርዳኝ። የሰርግ ልብሴን ሳልለብስ በመገኘቴ ከሰርግ ቤት ወደ ውጭ እንዳልጣል አድነኝ። አንተ ሩሩህ ጌታና ሰውን የምትወድ ነህና ምሕረትህ በእኔ ላይ ትብዛ። ጌታ ሆይ ለፍርድ በመጣህ ጊዜ ነፍሴ በኃጢአት ተዳድፋና ከጸጋ ተራቁታ እንዳትገኝ የንስሐ ዕድሜን ስጠኝ። ጌታ ሆይ ጻድቅ በጭንቅ የሚድን ከሆነ ከንቱና ኃጢአተኛ ሰው የምሆን የእኔ መጨረሻ ምን ይሆን? ወደ ሕይወት የምታደርሰው መንገድ ቀጭንና ጠባብ ከሆነች በቅምጥልነት የምኖረውና ለዓለማዊ ደስታ የምተጋው ሰው ዕጣ ፈንታዬ ምን ይሆን? ነገር ግን ጌታዬና መድኃኒቴ እንዲሁም ለእውነተኛ አምላክ እውነተኛ ልጁ የሆንክ ጌታዬ ክርስቶስ ሆይ እንደ ፈቃድህና አንተ ለእኔ እንደምትመኛት ምኞት እንድኖር አብቃኝ። በአንተ ጸጋ ብቻ እንዳው በከንቱ በሰውነቴ ውስጥ ያደረውን የኃጢአት ፈቃድ አውጥተጣልልኝ። ጌታዬ ሆይ እኔን ታድነኝ ዘንድ ፍቀድ። እጅግ ሩሩህና መሐሪ ለሆንከው ጌታ ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን። እኛም ይህኑ ብለን ነው እንግዲህ መርሐ ግብራችንን የምንጠቀልለው። ከጸሎት ጋር በተያያዘ በርካታ ሌሎች ቁም ነገሮች የምናነሳቸዋሉ፣ እንመለስባቸዋለን። በክፍል አምስት ለዛሬ ይህንን አምላካችን አስተምሮናል መክሮናል። ብሂለ አበው ከተባለው መጽሐፍና ስምንተኛዋ ቀንና ሌሎችም ከተባለው መጽሐፍ ከሁለቱ አውጣተን ነው ይህን የዛሬው መርሐ ግብራችን ወደ እናንተ ያደረስነው። እንግዲህ ከላይ እንደገለጽ ነው ይህን መጽሐፍ ብላ አጎረሰኝ፣ እኔም ለአፌ እንደ ማር ጣፈጠኝ እንዳለ እኛም ይኸው እየጣፈጠን የጎመዘዘው ነገራችንን እንዲያርቅልን፣ የጎደለውን እንዲሞላልን፣ የተዘረከረከው እንዲያስተካክልልን፣ የጎበጠውን እንዲያቀናልን፣ የተጣመመውን እንዲያቃናልን በመብርሃን በወላዲተ አምላክ ጸሎት ተመክተን እባክህ ምሕረትን አብዛልን፣ አንተ እንደምትወደው እንድንመላለስልህ ልቦናችንን ወደ አንተ አቅርብልን እያለን በእውነት እሱ በቸርነቱ እንዲታረቀን ይህንን ጾም ጸሎት ስናደርግ በእነዚህ ነገሮች ሁሉ እየጸናን መሆን አለበትና አምላካችን የአባቶቻችን አምላክ የቅዱሳን አባቶቻችን አሁን ያነሳናቸው ሌሎችም አባቶች አሉ ብዙ፣ የእነዚህ ሁሉ አምላክ በቸርነቱ እንዲታረቀን ፈቃዱ ይሁንልን። ማሪሳቅ የተባለው መጽሐፍ በተለይ ብዙ ቁም ነገሮች አሉት። እሱን ወደፊት ከውስጡ እያወጣጣ እንደዚሁ የምንማራቸው ነገሮች አሉ እናመጣዋለን። አሁንም ያስተማረንም የመከረንም በልባችን የሚያሳድርና ለፍሬ የሚያደርስም እሱ ነውና ከሳሽ ወቃሽ ፈራጅ እንዳይሆንብን አምላካችን በቸርነቱ በእያንዳንዳችን ልቦና ጽላት ጽፎ ለደገኛዋ ክብር የምንበቃበት እሱን ከትላን ዛሬ በተሻለ መልኩ የምናመልክበት የምንጠራበት እሱን በመጥራታችንና ከእሱ ጋር በመሆናችን ምንም የሚጎልብን ነገር እንደሌለ የምናምንበትን ልቦናውን መድኃኒዓለም ማስተዋሉ እንዳይነፍገን ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር አደራ። ይህን መርሐ ግብራችን እንግዲህ በየቀኑ የሚወጣውን ለእያንዳንዳችን እንደሚደርስ ሁሉ ለሌሎችም ለሚያደምጡ ሁሉ እንድናደርስ በዚሁ አጋጣሚ መልእክቱን በአጽንኦት እናስተላልፋለን። ማህደረ ተዋህዶ በዩቱብም በፌስቡክም በተለያየ መልኩም እየደረሰች ነው።
ሰብስክራይብ በማድረግና የምትፈልጉ የደወል ምልክቷን በመጫን በየቀኑ ሊደርሳችሁ ማድረግ ትችላላችሁ። ላይክ እና ሼር ማድረግም ደግሞ ፌስቡክን ማለት ነው። በቴሌግራም እና በዋትስአፕም እንደዚሁ የምታደምጡ ራሳችሁም ቢሆን እየከፈታችሁ ሌሎቹ በግሩፕ እየከተታችሁ እንዲሰሙ ማድረግ ይቻላል። ከዚህ የበለጠ በእውነት እግዚአብሔር አምላካችንን ደጅ የምንጠናበት ጊዜ የለም። ጊዜው እያለቀ እየሄደብን ነው። ብዙ ነገሮችን እያየን ነው። ከትላንት ዛሬ ተሽለን እባክ መድኃኒዓለም የትላንቱ በቃኝ ዛሬ እስኪባክ ያንተ አርገኝ ያንተ በመሆን እኮ የሚጎል ነገር የለም ብሎ ወደ አምላካችን እሱ በሚያውቃት ሊና በተሰበረ መንፈስ መቅረብ ያስፈልጋል። እኛ እሱ በሚወደው መልኩ ከተመላለሰን ከኛ አልፎ ሀገር ሰላም ተሆናለች። ይሄንኑ ነው ያሰበው መጸለይና ደጅ መጥናት። ይቆየን ሀገራችን ኢትዮጵያን አሁንም መድኃኒዓለም በጽኑ ስልጣኑ በአይነ ምሕረቱ ይመልከትልን። ቤተክርስቲያናችንን በቸርነቱና በመረቱ የምትሰበስበን የምታስተምረን የምትመክረን መውጫ መግቢያችን ተስፋችን ህይወታችን በረከታችን ጸጋችን እጣሯን ያሸተተን ጠበሏን እየጠጣን መስቀሉን እየተሳለምን በተለያየ መልኩ ብቻ ገብተን ቤቷ ገብተን ምንም የማይጎልብን እቺ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችንን መድኃኒዓለም አሁንም እርሱ በሚያውቀው ሰላም ይጠብቅልን። እኛንም በነገረን ባስተማረን ያጽናን። የቀጠሮ ሰዎች ይበለን። ዲያቆን ጥበብ ማሞ ነበርኩኝ። መርሃ ግብሩን ከተለያዩ ምንጮች ያወጣጣን እንግዲህ ወደ እናንተ የምናደርሰው። ይቆየን።